አበባ ውስጥ በተካሄደ የተኩስ ልውውጥ ሁለት የፋኖ አመራሮች ሲገደሉ አንድ ሌላ ግብረ አበር የተባሉ ግለሰብን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲሽኑ ታጣቂዎቹ ሽብር ሳይፈጽሙ መያዛቸውን በመግለጽ ከታጣቂዎቹ ጋር በተፈጠረ የተኩስ ልውውጥ ሁለቱ ሲገደሉ አንደኛው ለፖሊስ እጁን መስጠቱን አስታውቋል። በዚህም በፖሊስ ከተገደሉት ሁለት ታጣቂዎች በተጨማሪ ሁለት የፖሊስ አባላት በተኩስ ልውውጡ ቆስለው ታጣቂዎቹን አልተባበር ያሉ አንድ አሽከርካሪ ታጣቂዎቹ በያዙት ሽጉጥ መገደላቸውን እንዲሁም ተሽከርካሪያቸው ላይ ጉዳት መድረሱ ተነግሯል። ስጋቱ አስቀድሞም እንደሚታወቅ የጠቀሱት የፖሊስ ቃል አቀባዩ መሰል ክትትሎች ከህብረተሰቡ ጋር እየተከናወኑ እንደሚገኙ ግንባር የፖለቲካ ኦፊሰር አቶ በቴ ኡርጌሳ ግድያ የተጠረጠሩ 13 ሰዎችን ፖሊስ ማሰሩ ተዘገበ። አቶ በቴ የተገደሉበት መቂ የሚገኝበት የምስራቅ ሸዋ ዞን ፖሊስ በአቶ በቴ ግድያ የተጠረጠሩ 13 ሰዎችን ማሰሩን፣ ስለ ተጠርጣሪዎቹ ማንነት የወጣ ዝርዝር መረጃ የለም። አቶ በቴ ማክሰኞ ምሽት በመንግስት ኃይሎች በቁጥጥር ስር ከዋሉ በኋላ አስከሬናቸው በትውልድ ከተማቸው መቂ ውስጥ ሩብ ጠዋት መንገድ ዳር ተጥሎ መገኘቱን የኦሮሞ ነጻነት ግንባር ኦነግ አስታውቋል። የ41 ዓመቱ አቶ በቴ በየካቲት ወር ከፈረንሳዊ ጋዜጠኛ አንቷን ጋሊንዶ ጋር ከታሰሩ በኋላ ባለፈው ወር ነበረ በዋስ ከእስር የተለቀቁት። ሆኖም በዚህ ሳምንት ማክሰኞ ምሽት ከአዲስ አበባ በስተደቡብ 150 ኪሎ ሜትር ርቀት ላይ በሚገኘው በትውልድ ከተማቸው በመቂ ካረፉበት ሆቴል በመንግስት ኃይሎች ታስረው መወሰዳቸውን የኦነግ ቃል አቀባይ አቶ በቴ በወቅቱ በከተማዋ ወደሚገኝ ማቆያ ማዕከል መወሰዳቸውን አቶ ለሚ ገልጸዋል። የአቶ በቴ ስርዓተ ቀብር ትናንት በትውልድ ስፍራቸው በመቂ ተፈጽሟል። በሳውዲ አረቢያ እስር ቤቶች ይሰቃዩ ከነበሩት ኢትዮጵያውያን መካከል ከ800 የሚበልጡት ዛሬ አዲስ አበባ ገቡ። የኢትዮጵያ ውጭ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ አውሮፕላን በሁለት በረራዎች 842 ኢትዮጵያውያን ዛሬ ወደ አዲስ አበባ መመለሳቸውን አስታውቋል። ከዛሬ ጀምሮ በሳምንት 12 በረራዎችን በማድረግ በሚቀጥሉት 4 ወራት ዜጎችን ማስመለሱን እንደሚቀጥልም ገልጿል። ሰሞኑን ከሳውዲ አረቢያ መንግስት ባለስልጣናት ጋር ምክክር ያደረገው የኢትዮጵያ መንግስት ሪያድ እና ጅዳ የሚገኙ በሺዎች የሚቆጠሩ ኢትዮጵያውያንን ፍልሰተኞችን ወደ ሀገራቸው ለመመለስ አቅዷል። ዛሬ ከተመለሱት ከአብዛኛዎቹ ወጣት ወንዶች መካከል ለሁለተኛ ጊዜ በባህር ሳውዲ አረቢያ መሄዱን የተናገረው ይህ ወጣት ከአንድ ዓመት በላይ በታሰረበት ወቅት የተጀመረው ጥረት 70,000 ኢትዮጵያውያንን ከሳውዲ አረቢያ ወደ ሀገራቸው የማስመለስ እቅድ እንዳለው መንግስት ኬንያ የአካባቢያዊ የባህር ላይ ውል ሀሳብ አቀረበች። ኬንያ ሀሳቡን ያቀረበችው ኢትዮጵያ የባህር ኃይል ጦር ሰፈር ማቋቋም እንድትችልና ወደብም እንድታገኝ ከሶማሌላንድ ጋር ባደረገችው ስምምነት ምክንያት በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ነው ተብሏል። ኬንያ ከጅቡቲና የባህር በር የሌላቸው የአካባቢው ሀገራት ለንግድ እንቅስቃሴ ወደብ የሚያገኙበትን ሁኔታ ከሚያመቻቸው ከምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ጋር ከተማከረች በኋላ ሀሳቡን ማቅረቧን ኮሪ ሲንጎዬ የተባሉ የኬንያ ውጭ ጉዳይ ሚኒስቴር ባለስልጣን አስታውቀዋል። ባለስልጣኑ እንዳሉት ኢጋድ የባህር ሀብቶችን ለመጋራት የሚያስችል ውል ማዘጋጀት ይችላል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ትናንት ከኬንያ አቻቸው ዊሊያም ሩቶ ጋራ ናይሮቢ ውስጥ ያደረጉት ውይይት በኢትዮጵያና በሶማሊያ መካከል ለተፈጠረው ግጭት ዲፕሎማሲያዊ መፍትሄ ለመሻት ከሚደረጉት ጥረቶች መካከል አንዱ መሆኑን ጠቁመዋል። ኬንያ ሌሎች ጉዳዩ ከሚመለከታቸው አካላት ጋር በዚሁ ጥረት ትገፋበታለችም ብለዋል። የኬንያ ሀሳብ ተቀባይነት የሚያገኝ ከሆነ ኢትዮጵያ የሶማሊያን የግዛት አንድነት በማክበር የማይስተጓጎል የንግድ እንቅስቃሴ የምታካሄድበት የተረጋጋና የታወቀ የባህር ሀብት የምታገኝበት መፍትሄ ታገኛለችም ብለዋል። ኢትዮጵያና ሶማሊያም የኬንያን ሀሳብ እያጤኑ ነው ያሉት ባለስልጣኑ ጉዳዩን ወደፊት ለማራመድ የሁለቱ ሀገራት መሪዎች ተገናኝተው እንዲወያዩም ተጠይቀዋልም ብለዋል።
የሩሲያ ወታደራዊ አሰልጣኞች ወታደራዊ እርዳታ በጫነ አውሮፕላን ትናንት ለሊት ኒያሚ ገቡ። የሩሲያ መከላከያ ሚኒስቴር የተለያዩ መሳሪያዎችን ለመትከልና ወታደሮችን ለማሰልጠን ወታደራዊ ሰራተኞችንና አሰልጣኞችን ወደ ኒጀር ልኳል ሲል የኒጀር መንግስታዊ ቴሌቪዥን ጣቢያ RTM ዘግቧል። የቴሌቪዥን ጣቢያው ሰዎችና ቃዎች ከወታደራዊ የጭነት አውሮፕላን ሲወርዱ ከሩሲያ አውሮፕላኖች ምስል ጋር አሳይቷል። እዚህ የተገኘኑ የኒጀር ጦር ለማሰልጠንና በሩሲያና በኒጀር መካከል ወታደራዊ ትብብርን ለማዳበር ነው ሲል አብዛኛው ፊቱን የሸፈነ አንድ ሩሲያዊ አሰልጣኝ ለቴሌቪዥን ጣቢያው ተናግሯል። ከስልጣናው በተጨማሪ ሩሲያ የጸረ አውሮፕላን መሳሪያዎችን የመትከል እቅድ እንዳላት ቴሌቪዥን ጣቢያው ዘግቧል። የሩሲያ አሰልጣኞች ወደ ኒጀር የተላኩት የኒጀር ወታደራዊ መንግስት መሪ አብዱራህማኔ ቺያኒና የሩሲያው ፕሬዝዳንት ቭላድሚር ፑቲን በቅርቡ ባደረጉት ስምምነት መሰረት ነው። የጀርመን ፓርላማ ቡንደስታግ በሀገሪቱ ለሚገኙ ተገን ጠያቂዎች ወደፊት ጥሬ ገንዘብ መስጠትን አስቀርቶ ክፍያ የሚፈጽሙበትን ካርድ ለመስጠት ተስማማ። የጀርመን የሀገር ውስጥ ጉዳይ ሚኒስትር ለፓርላማው እንደተናገሩት ለተገን ጠያቂዎቹ የሚሰጠው የክፍያ ካርድ የሚያስፈልጓቸውን ቁሳቁሶችና አገልግሎቶች እንዲሁም ምግብን ጨምሮ ልዩ ልዩ ሸቀጣ ሸቀጦችንና የትራንስፖርት ቲኬቶችንም ለመግዛት ያገለግላቸዋል። ሆኖም የሀገር ውስጥ ጉዳይ ሚኒስትሩ እንዳሉት ካርዱ በጣም ውስን ጥሬ ገንዘብ ብቻ ነው ማውጣት የሚያስችለው። ካሁን በኋላም ተገን ጠያቂዎች ወደ ውጪ ሀገራት ገንዘብ ማስተላለፍ አይችሉም። ጀርመን ጥበቃና ድጋፍ ለሚያስፈልጋቸው ሰዎች እርዳታ እንደምታደርግ የተናገሩት ሚኒስትሯ መንግስት ማህበራዊ ድጎማዎችን በውጪ ለሚገኙ ህገወጥ የሰዎች አሻጋሪዎች ማሸጋገርን በግልጽ ይከለክላል ብለዋል። የጀርመን መራሄ መንግስት ኦላፍ ሾልዝ እና የ16ቱ የጀርመን ፌደራል ክፍለ ግዛቶች ጠቅላይ ሚኒስትሮች አዲሱ አሰራር በመጪው ህዳር ስራ ላይ እንዲውል በመርህ ደረጃ ተስማምተዋል። በምክር ቤቱ መቀመጫ ያላቸው አብዛኛዎቹ ፓርቲዎች አሰራሩን ደግፈው ድምጽ ሲሰጡ፣ የግራዎቹ ፓርቲ ለአዲሱ አሰራር ድምጹን አልሰጠም። ተገን ጠያቂዎች በካርዱ በወር ሊያወጡ የሚችሉት ገንዘብ ወደ 50 ዩሮ ዝቅ እንዲል የሚፈልጉት ወግ አጥባቂዎቹ የክርስቲያን ዲሞክራትና የክርስቲያን ሶሻል ህብረት ፓርቲዎችም አሰራሩ በውስጥ በቦሌ ክፍለ ከተማ ፖሊስ ዛሬ ጠዋት የፋኖ አባላት ናቸው ካላቸው ግለሰቦች ጋር የተኩስ ልውውጥ አድርጎ ሁለቱን መግደሉን ፖሊስ በኦሮሚያ ነጻነት ግንባር የፖለቲካ ኦፊሰር በቴ ኡርጌሳ ግድያ የተጠረጠሩ 13 ሰዎችን ማሰሩ በአቶ በቴ ግድያ የተጠረጠሩ 13 ሰዎችን ያሰረው መቂ የሚገኝበት የምስራቅ ሸዋ ዞን ፖሊስ መሆኑን መገናኛ ብዙሃኑ በፌስቡክ ገጹ አስታውቋል። በሳውዲ አረቢያ እስር ቤቶች ተይዘው ከነበሩት ኢትዮጵያውያን መካከል ከ800 የሚበልጡት ዛሬ አዲስ አበባ ገቡ።